አሸባሪው የትነግ ቡድን በእምነት ተቋማትና ዓለም አቀፋዊ ቅርሶች ላይ ጉዳት ያደረሰ መሆኑን የአማራ ክልል ባህል ቱሪዝም ቢሮ አስታወቀ። የጥፋቱ ልኩን ለማወቅ ኮሚቴ ተቋቁሞ እየተሰራ ስለመሆኑም ቢሮ ገልጿል። ጌታቸው ገደፍ አሸባሪ የትነግ ቡድን በከፈተው ጦርነት ከፍተኛ የሆነ ሰብአዊና ቁሳዊ ሀብት እያወደመ ይገኛል። አሸባሪ ቡድኑ በየደረሰበት ያገኘውን ይገድላል፣ ሀብት ንብረት ይዘርፋል፣ የቀረውንም ያቃጥላል። ይህ የጥፋት ቡድን የእምነት ተቋማትና የቱሪስት መዳረሻ ቦታዎችን ኢላማ አድርጎ እያጠፋ እንደሚገኝ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ዶክተር አበበ ባየህ ገልጸዋል። የኛ ክልል በዩኒስኮ የተመዘገቡ ትልልቅ የቱሪስት መስህብ ሀብቶች አሉን። ለምሳሌ አንደኛው ላሊበላ ነው፣ ጎንደር፣ ሌሎችም ጢስ አባይና መሳሰሉት ናቸው። አሁን ላሊበላ በዚሁ በወራሪው ኃይል ስር ነው ያለችው። ወራሪው ኃይል የግለሰብ ቤት እንኳን ሳይቀር የግለሰብ ንብረት እንኳን ሳይቀር በየቤቱ እየገባ እየወሰደ እየዘረፈ ነው ያለው። እስካሁን የደረሰው የጉዳት መጠን በትክክል አለመታወቁን የገለጹት ምክትል ቢሮ ኃላፊው የጉዳት መጠኑን የሚያጠና ቡድን ተዋቅሮ እንቅስቃሴ መጀመሩን ተናግረዋል። ምን ያህል ቅርሶች ተወሰዱ የሚለውን ለማጣራት ኮሚቴ አቋቁመናል። በክልልና ከፌዴራል የተወጣጣ ኮሚቴ አቋቁመናል። ይሄ ኮሚቴ የተዘረፉ ንብረቶችን ያጣራል። እንደገና በጦር መሳሪያ የተመቱ የሃይማኖት ተቋማትን፣ የቱሪስት መስህብ ሀብቶችን ሁሉ እንዲያጣራ ኮሚቴዎችን አቋቁመናል። በተለይ በአንዳንድ ቦታዎች በመሳሪያ ለምሳሌ ንፋስ መውጫ ቤተ ክርስቲያን ሁሉ በመሳሪያ ተመቷል። ምሳሌ ነው የምነግራችሁ። በሌሎችም ቦታዎች ከባድ የሆኑ መሳሪያዎችን የሚያስቀምጡበት እነሱም ደግሞ እንደ መደበቂያ የሚያደርጉበት በእነዚህ ትላልቅ ሃይማኖት ተቋማትና እንደዚህ የመንግስትን አቴንሽን ወይም የኢንተርናሽናል ኮሚኒቲውን አቴንሽን ሊስብ በሚችሉ ቦታዎች ላይ ነው። አሸባሪ ቡድኑ በእምነት ተቋማትና በቱሪስት መዳረሻ ቦታዎች ላይ የሚፈጽመው ጥቃት በቱሪዝም ዘርፉ ላይ ከፍተኛ የሆነ አሉታዊ ተጽዕኖ እንደሚያሳድርም ነው ምክትል ቢሮ ኃላፊው የገለጹት። በኢኮኖሚው ላይ አጠቃላይ እንደሚያመጣው ሁሉ በቱሪዝም እንቅስቃሴው ላይም በዚህ ዓመት ብቻ ሳይሆን ቱሪስቶቹ በኢትዮጵያ ውስጥ የጸጥታ ችግር አለ ብለው ስለሚያስቡ በዚህ ዓመት እንኳ ብቻ ሳይሆን ለመጪዎቹ የተወሰኑ ጊዜያት የቱሪስት ፍሰቱ ይቀንሳል፣ ምንም ጥርጥር የለውም። በቀጣይ የተዋቀረው ኮሚቴ በሚያቀርበው መረጃ መሰረት አሸባሪ ቡድኑ ያደረሰውን ጥፋት በመሰነድ ለዓለም አቀፉ ማህበረሰብ ለማሳወቅ እንደሚሰራም ተገልጿል። ያዋቀርነው ኮሚቴ የጉዳት መጠንን የሚለካ የጉዳት መጠንን ብቻ ሳይሆን ጉዳት የደረሰባቸውን ህንፃዎች፣ ቅርሳቅርሶች ወደ ነበሩበት ለመመለስ ገቢ የሚያፈላልግ ሁሉ ጭምር ነው። እናም የተደራጀ ዶክመንት እየተዘጋጀ ነው። ባለቀ ጊዜ ሰነዱን የሚመለከተው አካል የምንበትን ይሆናል፣ የምናሳውቅ ይሆናል። ይህ አሸባሪ ቡድን በዓለም አቀፍ የቅርስ መዝገብ የሰፈሩ ብርቅዬ ቅርሶቻችን ላይ ጉዳት እያደረሰ በመሆኑ የዓለም አቀፉ ማህበረሰብ በዝምታ ሊመለከተው አይገባም።